ekanam bagar owat yastemirnare owat gare yakindadirnare owa makulimotbinen ekanam jazakumullah khairan allah yawam allati kanat yaqiram jazakumullah khairan mashallah desilan desilan allah yaqiram tikalnato tikal musiba allah najawtam tikalnato tikal musiba allah najawtam ታጠረ ሊሞት ቢነን መሪና ዋቲና ታቸር ኳት ፍቅርናሬ ታጠረ ሊሞት ቢነን ኤጋና መትጋገል ኤጋና መትጋገል ጀዛኩሙላ ኸይረን አላህ ያወሙ አላህ ቲካነ ተይቂራም ጀዛኩሙላ መሪና ዋቲና ታጠረ ሊሞት ቢነን ታቸን ተኛ ያሽናሬ ካቸን ላንፍሮን ጦራና ወከራለ ኳት ፍቅርናሬ መሪና ሊሞት ቢነን ዋቲና ሊሞት ቢነን እንተረላቱም ታስየምናን ኩላልጨ ከሆስቲኒ ኢላሱባለን ሊሞትን ኤጋናም በትካገዝ ኤጋናሙ ሀዲሰም ለሀዲሰም ደብሮዋ ኤጋናም በትካገዝ ጀዛኩሙላ ኸይረን ጀዛኩሙላ ኸይረን አላህ ያበሙ አላቲ ካለ ነጃውጣሙ አልሐምዱሊላህ ታቸ 45000 ብር በላይ ስበሰምናን ታውቱ አውጀ ምስበስብናን ጌስ ምስበስብናን ለወገን ደራሽ ወገን ነው ባካቹ እንሰብሰብ እንሰብሰብ ባካቹ አንድ ምርበትን ብር ፍቶን ጀዛኩሙላ ኸይረን ዋቦተ ከያቁም ስላን ጀዛኩሙላ ኸይረን ዋጂና መሪነ ታደለ ሊሞት ብነን ኤጋናም ትጋገዝ ኤጋናም